ተናስነ ተከብራችሁ የብሬዶ ቤተሰቦችና አድማጮች ለቱን ዜናዎችና ሰማችኋለን ዜናውን እናሰማችሁን አብተማስፋና ታምሩገራን የዛሬ ሰኔ 11 ቀን 2016 ተመተውረት ዜናዎችን ከመሰማታችን በፊት አረስተ ዜናውን እናስቀድማለን ሽዋል የወታደራዊ ኦፕሬሽን የፋኖ ኮማንዶና ያገዛዙ ስጋት አማራ ላይ ተሰነዘረው ጥቃት ትውልደ ኢትዮጵያዊና ሹመቱ ፓርቲው ማስጠንቀቂያ የገራብት ዝርፊያው ባይደንና አዲሱ ኢሚግሬሽን ውሳኔ ሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ የአማራ ፋኖ ሹአዝ በተለያዩ ግንባሮች በአብያ መዳገዛ ስልጣን አስጠባቂ ጦር ላይ ከፍተኛ ድል መቀዳጀቱን አስተዋቀ ያገዛዙ ስልጣን አስጠባቂ ወታደሮች ለደረሰባቸው ሽንፈት ከብት በመጠበቅ ላይ ባሉ ላይ በቀለር ምጃ መውሰዳቸው ተገልጿል በአማራ ህዝብ ላይ ጦርነት የከፈተው አብያ መዳገዛዝ የሚተማመንበትን ከባድ መሳሪያ በማሸከም ከካራ ቆሬ ወደ አጣዬ ተጨማሪ ኃይል ይዞ ለመንቀሳቀስ የሞከረ ቢሆንም ወንበር ጠባቂውን ኃይል የአማራ ፋኖ ሹአዝ በተጠና ቀረደ ፈጣጥቃት ከፍተኛ ጉዳት ማድረሶን የእዙ ምክትል ህዝብ ግንኙነቶች መካከል አንዱ ፋኖ ንጋቱ ይታፈሩ በላከልን መግለጫ ጠቅሷል የአማራ ፋኖ ሹአዝ ያጼ ኩኖ አምላክ ክፍለ ጦር ባርበኛው ባንተ ብርጌድ ስር የሚገኘው የአይሻ ሰይድ ሻለቃ የጠላትን እንቅስቃሴ ግርበግር በመከታተል ከካራ ቆሬ ተጨማሪ ኃይል ይዞ ወደ አጣዬ ለመግባት የሞከረ ቢሆንም የስልጣን አስጠባቂ የጠላት ኃይል ከቀኑ 4 ሰዓት ጀምሮ ሆራ ተብሎ በሚጠራው ስፍራ ላይ የአማራ ፋኖ ሹአዝ በወሰደው የተጠናከረ ጥቃት ከሞትና ከመቁሰል የተረፈ ፋይል ሬሳውን ሰብስቦ ወደ አሰቡት ሳይሆን ወደ ተነሱበት ካራ ቆሬ መፈርጠጣቸው ተገልጿል በተመሳሳይ አይሻ ሰይድ ያለቃ ከቀኑ 9 ሰዓት ተኩል ላይ ቀርሳ ተብሎ በሚጠራው ስፍራ በወሰዱት ተመሳሳይ ደፈጣ ጥቃት አጣዬ ላይ ጥቃት ለማድረስ የተንቀሳቀሰው የኃይል ተጨማሪ ጉዳት አስተናግዶ የቀረ ኃይሉ መፈርጠጡ ተገልጿል በአስነዋሪ ተግባሩ የሚታወቀው የአብይ አህመድ አገዛዝ ዘረኛ አጀንዳ ለማስፈጸም የሚንቀሳቀሰው ጦር ለደረሰበት ወታደራዊ ሽንፈት በቀል በረኝነት ስራ ላይ ነበሩ ንጹሃን ህፃናትን መግደሉን ይሄው መረጃ ይገልጻል በሌላ ግንባርም የአማራ ፋኖ ሹአዝ በከሰም ክፍለ ጦር ስር የሚገኘው የኃይለ ማርያም ማሞ ብርጌድ የወረዳው መዲና ሆነችው ሾላ ገበያ ከተማ ውስጥ መሽጎ በሚገኘው የአብይ አህመድ ስልጣን አስጠባቂ ጦር ላይ በተለያዩ አቅጣጫዎች የማጥቃት ኦፕሬሽን በመውሰድ የጠላት ኃይልን መውጫ መግቢያ ማሳጣቱን አስታውቋል። ዛሬ ሰኔ 11 ቀን 2016 ዓ.ም ተረት ከጠዋቱ 2 ሰዓት ጀምሮ ደብረ ጽጌ ቀበሌ ቴክኒክና ሙያ ኮሌጅ ወላድ አካባቢ ቁና ተራራ ተብሎ በሚጠራው ልዩ ስፍራ እንዲሁም ጥርጎ በር በሚባል ስፍራ የአማራ ፋኖ ሹአዝ ከሰም ክፍለ ጦር ኃይለ ማርያም ማሞ ብርጌድ የተጠና ወታደራዊ ጥቃት በመክፈት ያብያ ገዛ ስልጣን አስጠባቂ ጦርን በተጠና ጥቃት ከፍተኛ ጉዳት ያደረሱበት ሲሆን ውጊያው እስከ ምሽት መቀጠሉ ታውቋል። በሌላ በኩል ያገዛዙ ስልጣን አስጠባቂ ጦር በወታደራዊ አዛዦቹ በተደጋጋሚ ለመቆጣጠር ሞክረው እንዳልተሳካላቸው የግሽራቤል ወረራ ለማድረግ ከሶስት ቀን በፊት ሰኔ 8 ቀን 2016 ዓ.ም ተረት በዞ 23 ሞርታርና ዲሽቃ ታጅበው ከመሃል ሜዳ ከተማ መነሳት ወደ ግሽራቤል ወረዳ የተንቀሳቀሱ ቢሆንም ስልጣን አስጠባቂ ጦርና ተላላኪ ባንዳዎች ወጀድ ተብሎ በሚጠራው ስፍራ ላይ በአማራ ፋኖ ሹአዝ ያጼ ይኩኖ አምላክ ክፍለ ጦር የተለያዩ ብርጌዶች በቆረጣ ውጊያ ስልት ከፍተኛ ጉዳት ማስተናገዳቸው ተገልጿል ራቤል ከተማን ቆጣጥራለ ያለው ስልጣን አስጠባቂ ኃይል የደረሰበትን ጥቃት ተከትሎ የቀረ ኃይሉ ወደ መጣበት ማፈግፈጉ ታውቋል የአማራ ፋኖ አጼ ይኩኖ አምላክ ክፍለ ጦር የተለያዩ ብርጌዶች ያለፉት 3 ቀናት ውጊያ በቀድሞ ሙርኮኛ 10 አለቃ ብርሃኑ የዛሬው ኤታ ማጆር ሹም የሚመራው ጦር ሙትና ቁስለኛ በመሆኑ በሄሊኮፕተር እስከ ማመላለስ መድረሳቸውን የአማራ ፋኖ ሹአዝ የህዝብ ግንኙነት የላከው ይሄው መረጃ ይገልጻል ይበንዲ እንዳለ አማራ ፋኖ በጎጃም በባህር ዳር ከተማ የሚንቀሳቀሱና የፋኖ ዋና ዋና መሪዎችን ተከታትለው መረጃ ያሉበት እንዲያቀብሉ ተልኮ የተሰጣቸው የደህንነት አባላት ዛሬ ማምሻውን ባልታወቁ ኃይሎች ታፍነው መወሰዳቸው ታውቋል። ከዚህ ቀደም ያልታወቁ ኃይሎች በተጠና መንገድ ይወስዱት የነበረውን እርምጃ ተከትሎ ያገዛዙ ባንዳዎች ከጊዜ ወደ ጊዜ ስጋት የገባቸው ሲሆን የዛሬው ያልተጠበቀ እርምጃም ተጨማሪ ፍርሃት ባገዛዙ ባለስልጣናት ላይ መፍጠሩ ታውቋል። በሌላ በኩል የአማራ ፋኖ በጎጃም አንደኛ ክፍለ ጦር በሻለቃ ፋኖ ማንቹለት የሚመራው ከአማራ ፋኖ በጎንደር ጀነራል ነጋ ተገኝ ክፍለ ጦር ጋር በተቀናጀ መንገድ በወሰዱት ጥቃት በስልጣን አስጠባቂው ጦር ላይ ከፍተኛ ድል መቀዳጀታቸው ታውቋል።
በኢትዮጵያ ውስጥ ባለፉት 10 ወራት በስራ ላይ የነበሩ 50 የዓለም አቀፉ የምግብ ፕሮግራም በእንግሊዝኛው ምህጻረ ቃል WFP ሰራተኞች ህይወታቸውን ማጣታቸውን ድርጅቱ ገለጸ። WFP ኢትዮጵያን በተመለከተ ባወጣው ሪፖርቱ በኢትዮጵያ ውስጥ በተከሰተው የደህንነት እጦት ጋር በተያያዘም የድርጅቱና የአጋሮቹን ዕለታዊ ስራ እየታወከ መምጣቱን ጠቅሶ ይህም የደህንነትም ችግር በቅርቡ በአማራ ክልል አንድ የWFP አጋር ድርጅት ሜዲካል ቲም ኢንተርናሽናል ሹፌር በስራ ላይ ሳለ መገደሉን ጨምሮ 50 ሰራተኞች በዚህ በፈረንጆቹ 2024 በተለያዩ የኢትዮጵያ አካባቢዎች በሰባይ አገልግሎት ላይ ሳሉም ህይወታቸው አልፏል ብሏል። እንደ ዓለም አቀፉ የሰባይ ማስተባበሪያ ድርጅት በእንግሊዝኛው ምህጻረ ቃል UNOCHA መረጃም ካለፈው የፈረንጆቹ 2019 ወዲህ 46 የእርዳታ ሰራተኞች በኢትዮጵያ ውስጥ በሰባይ አገልግሎት ስራ ላይ ሳሉ መሞታቸውም ከነዚህ መካከለም 36ቱ የሞቱት በሰሜን ኢትዮጵያ ውስጥ በተካሄደው ጦርነት ውስጥ ህይወታቸውን ያጡ መሆኑን ጠቅሶ የእርዳታ ሰራተኞች የማንኛውም ታጣቂዎችም ኢላማ እንደማይሆኑ ነገር ግን የሁኔታዎች በፍጥነትም ተለዋዋጭነትም የአካባቢ ታጣቂዎችና በግል የታጠቁ ኃይሎች የጦር መሳሪያ የመያዛቸው ጉዳይ መበራከትም የእርዳታ ሰራተኞችም የሥራ ክንውንና እንቅስቃሴን ማወኩን UNOCHAም ገልጿል። WFP በበኩሉ በቀጣው 6 ወራት በኢትዮጵያ ውስጥ የሰባይ አገልግሎት ሥራውን ለማከናወን ይረዳው ዘንድ ከዓለም አቀፉ ለጋሾች የ374 ሚሊዮን የአሜሪካን ዶላር የገንዘብ እርዳታ ያስፈልገኛል ሲል ጥሪ አቅርቧል። የፋኖ ኮማንዶዎች ጥቃት ነው የተባለውን ተከትሎ ያገዛዙ ወታደራዊ አዛዦች የፋኖ ኮማንዶ ስልጣና ባስቸኳይ ካላቋረጠን ከፍተኛ አደጋ ተጋርጧል በሚል ስጋታቸውን መግለጻቸው ታውቋል። በአማራ ህዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ የተለያዩ ኮማንዶዎችን ጭምር በማሰማራት የአማራ ህዝብን አንበረክካለው በሚል የከፈተው ጦርነት ውጤት ባያመጣም በተቃራኒው በፋኖ በኩል የተጠናከሩ የመጡ ስልጣናዎችና እየተወሰዱ ያሉ ልዩ ወታደራዊ ኦፕሬሽኖች ያገዛዙ ወታደራዊ አዛዦች ችን በከፍተኛ ደረጃ ማስተንገጡ ታውቋል። በቅርቡ የአማራ ፋኖ ወሎ እዝ በአደባባይ ወጣቶች ትግሉን እንዲቀላቀሉና ስልጠና እንዲወስዱ በኮማንዶና መደበኛ ስልጠና የሚከታተሉ ወጣቶች ፋኖ በሚያሳውቀው መንገድ ለስልጠና እንዲዘጋጁ የቀረበውን ጥሪ መሰረት ማድረግ በተለይም በደቡብ ወሎ ማል ሳይንት ደንሳ ከተማ ላይ ከትላንት በስቲያ በሌሊት የአገዛዙ ስልጣን አስጠባቂ ጦርና ባንዳ አድማ በተናና ሚሊሻዎች ወደነበሩበት ካምፕ በተለይም ከትላንት በስቲያ በደቡብ ወሎ ዳንሳ ከተማ ለሊት የተወሰደው ወታደራዊ ኦፕሬሽን በፋኖ ኮማንዶዎች የተወሰደ ነው በሚል ያገዛዙ ወታደራዊ አዛዦች ያቀረቡትን ሪፖርት መሰረት አድርጎ ዛሬ ባህር ዳር ላይ ስብሰባ እንደነበር ታውቋል። እነሱ ቋንቋ ጀሌ ብለው የጠሩት የፋኖ ታጣቂ ከጊዜ ወደ ጊዜ የተጠናከረ መምጣት ከመደበኛ አልፎ ኮማንዶዎችን በተለያዩ ግንባሮች ማሰልጠን ያገዛዙ ወታደራዊ አዛዦችን ረፍት የነሳቸው ሲሆን ከከፍተኛ ወታደራዊ አዛዦች መጣ የተባለ ትዕዛዝ መሰረት አድርገው በአስቸኳይ እነዚህ ስልጠናዎች እንዲቋረጡ ሰርጎ ገቦችን በማዘጋጀት አሰልጣኞች ላይ ጭምር ጥቃት እንዲሰነዘር የሚል እቅድ እስከ ማውጣት መድረሳቸው ታውቋል። የአማራ ፋኖ ወሎ እዝ አትሮንስ ብርጌድ የደቡብ ወሎ ሳይንት ደንሳ ከተማ ከትላንት በስቲያ ለሊት በመግባት በወሰዱት ልዩ ወታደራዊ ኦፕሬሽን ያገዛዙ ስልጣን አስጠባቂ ጦርና ባንዳዎች የነበሩበት ካምፕ ድረስ ዘልቀው በመግባት ያልታሰበ ጥቃት በመፈጸም ከፍተኛ ጉዳት ያደረሱ ሲሆን ይህ በተጠና መንገድ የተወሰደውን እርምጃ ተከትሎ በመደበኛ የፋኖ አባላት ጭምር የተከናወነ ቢሆንም ያገዛዙ ወታደራዊ አዛዦች ሽንፈታቸውን ለማድበስበስ በፋኖ ኮማንዶዎች ከውስጥ ባሉ መረጃ ሰጪዎች የተወሰደ ነው ማለት ራሳቸውን ከተጠያቂነት ለማዳን ያቀረቡትን ሪፖርት መሰረት አድርጎ እንዴት ፋኖ በይፋ ኮማንዶ ለማሰልጠን ጥሪ እስከ ማቅረብ ይደርሳል የሚሉ ከፍተኛ ስጋታቸውን የሚያሳይ ውይይት መደረጉም ታውቋል። የፋኖ የጨለማ ኦፕሬሽን ያገዛዙን ጀኔራሎች ሐሰተኛ መግለጫዎች ባዶ ያስቀረና በተለያዩ አካባቢዎችም ፋኖ በተጠና መንገድ እየወሰዳቸው ያሉ የደፈጣ ጥቃቶች በአደባባይ ሲሰጧቸው የቆዩ መግለጫዎችን ዋጋ የሚያሳጣ ሆኗል። የፋኖ ኮማንዶ አሰልጣኞች ቀደም ሲል በአድማ በተናውስ በኮማንዶ አሰልጣኝነትና ተዋጊነት ከፍተኛ ስም የነበራቸው በሪፐብሊካን ጋርድ ውስጥ በኮማንዶነት የተሰለፉና አሰልጣኞች ጭምር የነበሩ በህዝባቸው ላይ የተከፈተውን ጦርነት በመቃወም የፋኖን እንቅስቃሴ በተለያዩ ግንባሮች መቀላቀላቸው ከዚህ ቀደም የተገለጸ ሲሆን የአማራ ፋኖ ሎዝ የኮማንዶ አሰልጣኝ ዮሴፍ አስማረ ሰሞኑን ወጣቶች ትግሉን እንዲቀላቀሉ ለስልጠና ራሳቸውን እንዲያዘጋጁ ጥሪ ማቅረቡን ጠቅሰን መዘገባችን አይዘነጋም።
የኢትዮጵያ መንግስት በአገር በቀል የሰብአዊ መብት ተሟጋቾች ጋዜጠኞችና ተቾች ላይ የሚያደርሰውን ቀጥተኛና እጃዙር ጥቃቶችን በአስቸኳይ እንዲያቆም ሲሉ አምስት ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ጥሪ አቀረቡ። አምነስቲ ኢንተርናሽናል፣ ፍሮንት ላይን ዲፌንደርስ፣ ሂዩማን ራይትስ ዎች፣ ዓለም አቀፉ የሰብአዊ መብት ፌዴሬሽን በእንግሊዝኛው ምህጻረ ቃል FIDH እና ዓለም አቀፉ የጸረ ቶርቸር ድርጅት በእንግሊዝኛው ምህጻረ ቃል OMCT በጋራ ባወጡት ያጓም መግለጫ የኢትዮጵያ መንግስትም በአገር ውስጥ አንጋፋው የሰብአዊ መብት ተቋምና ብቸኛው የግል የሰብአዊ መብት ተቋም የኢትዮጵያ የሰብአዊ መብት ጉባኤ ኢሰመጎን ጨምሮ ካለፈው የካቲት ወር አንስቶ በመንግስት የጸጥታና የደህንነት ኃይሎችም የተለያዩ የሰብአዊ መብት ይካሄድባቸዋል። የነዚህ የሰብአዊ መብት ተቋማት ሰራተኞች በመንግስት የደህንነት አባላት ልዩ ክትትል ይፈጸምባቸዋል፣ ቢሮአቸው ይበረበራል። የሰብአዊ መብት ተሟጋቾችም ሰራተኞችም ስራቸውን እንዲያቆሙ ሲቪል በለበሱ የመንግስት የደህንነት ሰራተኞች ማስጠንቀቂያም ይደርሳቸዋል ብለዋል። የሰብአዊ መብት ተሟጋቾቹ ድርጅቶቹ አባላትና ጋዜጠኞችን የማዋከብ እንቅስቃሴም እየተበራከተ መጥቷል ያሉትም አምስቱ ዓለም አቀፍ የሰብአዊ መብት ተቋማት ይህ እርምጃ ለድምጽ አልባዎችም ድምጽ ለመሆን የሚደረገውን ትግልን ለማደናቀፍና ድምጽ አልባነትን ለማስገዘፍ የሚደረግ እንቅስቃሴ ነው ብለውታል። በኢትዮጵያ ውስጥም አዲስ የሰብአዊ መብት ተሟጋች ድርጅቶችን መመዝገብ ማቆሙ ስጋት የገባቸው የሰብአዊ መብት ተሟጋቾቹ መንግስትን የሚተቹ ጋዜጠኞችና የመብት ተቋማትም አባላትም አገራቸው ኢትዮጵያን ጥለው ይሰደዳሉ፣ የኢትዮጵያ መንግስት በህገ መንግስቱ ላይ የሰፈረውን የሰብአዊ መብትና የተቋማት በነጻ የመንቀሳቀስ መብታቸውን ሊያከብርላቸው ይገባል፣ ከሰብአዊ መብት ተሟጋቾችና የመብት አስጠባቂዎች ድርጅቶች ጋር በተያዘ ከዓለም አቀፍ ተቋማት ጋር በጋራ ቢሰራ ይመረጣል ብለዋል። የአማራ ማህበር በአሜሪካ ከሰኔ 3 ከሰኔ 9 ቀን ድረስ ባሉት 6 ቀናት በአብይ አህመድ አገዛዝ በኦነግ ሽኔ ስም በሚንቀሳቀስ ኃይልና በህወሓት ታጣቂዎች በአማራ ህዝብ ላይ ደረሱ ጥቃቶችን በተመለከተ አጠር ያለ ሪፖርት ይፋ አድርጓል። የአገዛዙ ወታደሮች ሰኔ 9 ቀን 2016 ዓ.ም ተረት በአማራ ክልል በጅጋ ከተማ በጃቢ ጠና ወረዳ ባልታጠቁ ሰላማዊ ሰዎች ላይ የፈጸሙትን ጅምላ ጭፍጨፋ ጭምር አጋልጧል። በአማራ ህዝብ ላይ የተከፈተው ጦርነት ዛሬም እየተካሄደ መሆኑና ከሰኔ 3 ቀን እስከ ሰኔ 9 ቀን ድረስ ባሉ 6 ቀናት ውስጥ በአማራ ክልል በፋኖና በአገዛዙ ኃይሎች መካከል የሚካሄደው ውጊያ የቀጠለ ሲሆን በዚህ ውጊያ የአብይ አገዛዝ ዛሬም ሰላማዊ ሰዎች ላይ ያነጣጠረ ጥቃት መክፈቱን በግፍ የረሸናቸውን ጭምር ጠቅሶ ይፋ አድርጓል። ህወሓት በራያ የፈጸመውን ጥቃትና ወረራ አስከትሎ በጠለምታ አካባቢ ተመሳሳይ እንቅስቃሴ ያደረገ መሆኑን የጠቀሰው የአማራ ማህበር በአሜሪካ ባወጣው በዚሁ አስቸኳይ ሪፖርት ህወሓት ጠለምታ አካባቢ ጥቃት መክፈቱን ጠቅሶ በወልቃይ ጠገዴና ሰቲቱ መራም ተመሳሳይ እርምጃ ለመውሰድ እንቅስቃሴ ማድረጉን አመልክቷል። በሰሜን ሸዋ ከአማራ ክልል ኦሮሞ ልዩ ዞን የተነሱ የኦነግ ታጣቂዎች የፍራታን ግድም ወረዳ ወረራ መፈጸማቸውና በዚህም ሰላማዊ ሰዎች ላይ ወረራ ማድረጋቸውና ገበሬዎች እርሻቸው እንዳያከናውኑ መገታታቸውን ጠቅሷል። የአብይ አገዛዝ መከላከያ ሰራዊት በኦሮሚያ ክልል በሆሮ ጉድሮ ወለጋ በአማራ ብሔር ተወላጅ ገበሬዎች ላይ ከበባ ማድረጉንም ይኸው ሪፖርት ይገልጻል። በአቶ ቴድሮስ ትርፌ የሚመራ አማራ ማህበር በአሜሪካ ከትላንት በስቲያ ሰኔ 9 ቀን 2016 ዓ.ም ተረት በአብይ አገዛዝ ስልጣን አስጠባቂ ወታደሮች በአማራ ክልል ምዕራብ ጎጃም ዞን በጅጋ ከተማ በጃቢ ጠና ወረዳ ባልታጠቁ ሰላማዊ ሰዎች ላይ የጅምላ ግድያ መፈጸሙን መረጃ እንደደረሰው አስታውቋል። ማህበሩ ይፋ እንዳደረገው የአገዛዙ ኃይሎች በተለይም የአድማ ብተና ኃይሎች በአካባቢው በሚገኝ ሆቴል ውስጥ ሰላማዊ ሰዎችን ያጠቁ ሲሆን ወጣቶችን ከየሆቴሉ እየጎተቱ መግቢያ ላይ ተኩሰው እንደገደሏቸው፣ ቢያንስ 11 ሰዎች የተገደሉ ሲሆን አንዳንድ ምንጮች 20ና ከዚያ በላይ ሰዎች መሞታቸውን መግለጻቸውንም አስታውሰዋል። በአማራ ክልል ምዕራብ ጎጃም ዞን ከትላንት በስቲያ ሰኔ 9 ቀን በአገዛዙ ወታደሮችና ተላላኪ ባንዳዎች በ13 ሰዎች ላይ ከቤትና ከድርጅት እያወጡ በአደባባይ መረሸናቸውን ጠቅሰን መዘገባችን አይዘነጋም። ህወሓት ቀደም ሲል ከአብይ አገዛዝ ጋር ግንባር ፈጥሮ በራያ የፈጸመውን ጥቃት በጠለምትና በሌሎችም የወልቃይት አካባቢዎች ለመቀጠል ሰፊ እንቅስቃሴ ያደረገ መሆኑ ሲጠቀስ የቆየ ሲሆን ማህበሩ ባወጣው መግለጫ በጠለምት ህወሓት ተደጋጋሚ ጥቃት እያደረገ መሆኑን አስታውቆ ጥቃቱ እንደሚስፋፋ ያስጠነቀቀ ሲሆን የወልቃይት ጠገዴ ሰቲት ሁመራ የማንነት አስመላሽ ኮሚቴ ጉዳዩን በተመለከተ የሰጠው መግለጫ የለም። የአብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት እንደ መልካም
መልካም አጋጣሚ መጠቀም ኮዋት በጉልበት አካባቢዎችን ለመቆጣጠር የሚያደርገው እንቅስቃሴ እዚህ ቀደም ከነበረው ደም መፋሰስ የተለየ ውጤት እንደማያመጣና በጉልበት በጊዜያዊነት ለመቆጣጠር የሚያደርገው ሙከራም የትግራይና አማራ ህዝብን በዘላቂ ጦርነት ውስጥ ለማቆየት ከሚደረግ መፍጨርጨር ውጪ ውጤት እንደማያመጣና ተጨማሪ ወጣቶችን በማስጨረስ የህወሓት መሪዎች የስልጣን ሽኩቻቸው መጠቀሚያ እንዳያደርጉ ተደጋጋሚ ጥሪ ሲቀርብ ቆይቷል። ይበንድ እንዳለ ማህበሩ ጎንደር የሚገኙ የሱዳን ስደተኞች በአካባቢው ባለስልጣናት እርዳታ እንዳያገኙ የሚደረግባቸውን ጫና በተመለከተ በተቃውሞ ጠቅሷል። የኢሚግሬሽንና ዜግነት ጉዳይ የሚባለው በህገ ወጥ መንገድ ከህዝብ ገንዘብ መሰብሰቡን ለገዛዙ ፓርላማ በቀረበ የኦዲተር ሪፖርት ተጠቀሰ። ሰባት የመንግስት ተቋማት ከመንግስት ካዝና ያላግባብ ከ16 ሚሊዮን ብር በላይ ለግለሰቦች መክፈላቸውና ከፍተኛ ዝርፊያ መፈጸሙን በጥቂቱ ያሳያል የተባለው ሪፖርት የስርዓቱን ንቅዘት ደረጃ ያሳያል ተብሏል። የኢሚግሬሽንና ዜግነት አገልግሎት ከፓስፖርት ጠያቂዎች በህግ ባልተሰጠው ስልጣን መመሪያ በማውጣት 17 ሚሊዮን ብር መሰብሰቡን የፌደራል ኦዲተር ለአገዛዙ ፓርላማ ባቀረበው ሪፖርት ጠቅሷል። የፌደራል መንግስት የተባሉት ተቋማት ከተፈቀደላቸው በጀት ውስጥ 19 ቢሊዮን ብር ሳይጠቀሙበት እንደቀሩ፣ በአገሪቱ የተፈጸመ ያለውን ሙስና በከፍተኛ ደረጃ መስፋፋት በቁንጽል ያሳያል የተባለው ሪፖርት ቀርቧል። የፌደራል ዋና ኦዲተር የ2015 በጀት ዓመት የፌደራል መንግስት ተቋማትን የበጀት ኦዲት ሪፖርት ለአገዛዙ ምክር ቤት ያቀረበ ሲሆን ዋና ኦዲተር በሪፖርቱ እንዳለው የኢሚግሬሽንና ዜግነት አገልግሎት ገንዘብ ለመሰብሰብ መመሪያ ማውጣት ስልጣን ሳይኖረው ከአገልግሎት ፈላጊዎች አላግባብ ገንዘብ ሲሰበስብ እንደነበር ገልጿል። ተቋሙ በተለይም የፓስፖርት ምዝገባ ቀነ ቀጠሮ ያሳለፉ ግለሰቦችን በቅጣት ለማስተናገድ ከነሐሴ 1 ቀን 2015 ዓ.ም አካውንት መክፈቱን ጠቅሶ በተለይም በመስከረም 2016 ጀምሮ እስከ ጥር 2016 ባሉት 5 ወራት 17.9 ሚሊዮን ብር ገቢ ማድረጉ ተጠቅሷል። ተቋሙ በዚህ መልክ ከሰበሰበው ገንዘብ ውስጥ 9 ሚሊዮን ብሩን ለሰራተኞች ትርፍ ሰዓትና ለባለ ስጦታ እንደከፈለ የጠቀሰው ይሄ ሪፖርት ተቋሙ ቪዲቸር ከተባለ የግል ድርጅት ከሁለት ዓመት በፊት ከሀገር ውጭ ያሉ ነዋሪዎችን ፓስፖርት አገልግሎት በኦንላይን ሲያመለክቱ ሰነዱን አጣርቶ ወደ ኢሚግሬሽን የሚያስተላልፍ ፓስፖርቱ ተዘጋጅቶ ሲያልቅ ከኢሚግሬሽን ተቀብሎ ወደ ደንበኞች ተጨማሪ $100 ክፍያ ያስከፍላል የተባለ ሲሆን፣ ይሁንና ተቋሙ በምን መስፈርት እንደተመረጠ የግዢ ሂደትና ፓስፖርትን ለማሰራጨት ፈቃድ ያለው መሆኑን የሚያሳይ ማስረጃ የኢሚግሬሽንና ዜግነት አገልግሎት ማቅረብ እንዳልቻለ ተጠቅሷል። ከእያንዳንዱ በውጭ ሀገራት ከሚኖሩ ኢትዮጵያን አመልካቾች $100 እንዲያስከፍል ፈቃድ የተሰጠው ቪዲቸር የተሰኘው ድርጅት በኢትዮጵያ ፈቃድ የሌለው ከሚሰበስበው ገንዘብ ላይም ግብር የማይከፍል እንዲሁም የኢሚግሬሽንና ዜግነት አገልግሎት የፓስፖርት አገልግሎቶችን ለሶስተኛ ወገን አሳልፎ እንዲሰጥ ሳይፈቀድለት ቪዲቸር ለተባለ የውጭ ሀገር ድርጅት አሳልፎ እንደሰጠ ዋና ኦዲተር አስታውቋል። ይህ እንዲህ እንዳለ ፌዴራል ተቋማት በ2016 በጀት ዓመት ለስራዎቻቸው ማስፈጸሚያ ከተመደበላቸው በጀት ላይ 19.3 ቢሊዮን ብር ሳይጠቀሙበት ተገኝቷል ተብሏል። የተመደበላቸውን በጀት ካልተጠቀሙ ተቋማት መካከል የገንዘብ ሚኒስቴር፣ ጤና ሚኒስቴር፣ ግብርና ሚኒስቴር፣ የፌዴራል ፖሊስ ኮሚሽን፣ ወለጋ ዩኒቨርሲቲ፣ ትምህርት ሚኒስቴር እንዲሁም ውሃና ኢነርጂ ሚኒስቴር ተጠቅሰዋል። 16 የመንግስት ተቋማት ስራ በለቀቁና ከስራ ለተሰናበቱ ሰራተኞች 485 ሺህ ብር መክፈላቸውን የጠቀሰው ይኸው ሪፖርት ሌሎች ሰባት የመንግስት ተቋማት 16 ሚሊዮን ብር አላግባብ ከመንግስት ካዝና ለግለሰቦች በቅጣት ስም እንደከፈሉ ተገልጿል። በቅጣት ስም ለግለሰቦች ክፍያ ከፈጸሙ ተቋማት መካከል በጉምሩክ ኮሚሽን የጅጅጋ ቅርንጫፍ 10 ሚሊዮን ብር፣ የኢትዮጵያ ግብርና ትራንስፎርሜሽን የተባለው 3 ሚሊዮን ብር፣ የኢትዮጵያ ብሔራዊ ቲያትር 1.97 ሚሊዮን ብር እንዲሁም የኢትዮጵያ ሜትሮሎጂ ኢንስቲትዩት 1.5 ሚሊዮን ብር ተጠቃሽ ሆነዋል። አገዛዙ በጀት የለም በሚል በደቡብ ክልል በርካታ አካባቢዎች የመንግስት ሰራተኞች፣ መምህራንና አልፎ አልፎ የጤና ተቋማት ሰራተኞች ሳይቀር ደሞዝ ሳይከፈላቸው ስራ እስከ ማቆምና በተለይ በወላይታ ዞን ለወራት ደሞዝ ያልተከፈላቸው የመንግስት ሰራተኞች ጭምር አደባባይ ወጥተው ተቃውሞ እስከ ማቅረብ የደረሱ ሲሆን ትምህርት ቤቶች ተዘግተው ተማሪዎች ቤት መዋላቸውን ጠቅሰን መዘገባችን አይዘነጋም። የአብይ አገዛዝ በከፍተኛ ደረጃ በሙስና የተዘፈቀና በተረኝነት ስሜት የፈለጋቸውን ኩባንያዎች ለመጥቀም የሚያደርጋቸው እንቅስቃሴዎች በኢሚግሬሽን በውጭ ሀገር አለ የተባለውን ድርጅት ያለምንም መስፈርት ለመምረጥና ዘርፎ እንዲያዘርፍ የተመቻቸበት ሁኔታ ለዚህ ተጠቃሽ መሆኑን ሪፖርቱን መሰረት ያደረጉ አስተያየቶች የተሰጡ ይገኛል።
በደቡብ አፍሪካም ኢትዮጵያው በአሳቃቂ ሁኔታም ተገርሎም አስክሬኑ ከተሽከርካሪው ጋር ተቃጥሎ መገኘቱም የሟች ጓደኞች ቤተሰቦችም ገለጹ። የሟች ጓደኞች ለጀርመን ሬዲዮም ዶቼ ቬሌም እንደገለጹትም የ35 ዓመቱም ኢትዮጵያው መሳፍንት ኢያሱም ባለፈው ቀዳሚም ተገርሎ የተገኘው በአገሪቱ ሰሜን ምዕራብ በመትገኘው ራስትበርግ በተባለችው ከተማ ውስጥ ሲሆን በለቱም በአንድ ምግብ ቤት ውስጥ ከሚያቋቸው ሰዎች ጋር ምግብ በመመገብ ላይ እንደነበረ የተቀሱት የሟቹ ጓደኞችም ሀብታሙ ታደሰና ጃማይካ ለቢሶ በመሃል የስልክም ጥሪ ተቀብሎ መጣው ብሎ በመውጣትም በዛው ሳይመለስም ቀርቷል ይላሉ። በነጋታው ግን ተገርሎ ከነተሽከርካሪው መቃጠሉን ከፖሊስ ሰማን። አስክሬኑን ሙሉ በሙሉ በመቃጠሉ ማነቱን ለመለየት አስቸጋሪ ነበር። ይሁን እንጂ ከቃጠሎ በተረፈው የተሽከርካሪው ሰሌዳ አማካኝነት ሟቹ ወገናችን መሳፍንት ኢያሱ መሆኑን ለማወቅ ተችሏል ብለዋል። ሟች መሳፍንት ወደ ደቡብ አፍሪካ ከገባበትም ከ2010 ዓመተ ምህረት ጀምሮ በግል ስራ በመተዳደር ቤተሰቦቹን ሲረዳ መቆየቱን የተናገሩት የሟች የቅርብ ዘመድ አሳምነው አብርሃም ግድያው በአጋጣሚ ነው የሚል እምነት የለንም፣ ምናልባትም ከዚህ በፊት በሚያውቁት ሰዎችም ታስቦበት ታቅዶበት የተፈጸመ ይመስላል፣ ይህንን ያደረጉ ሰዎች ለፍትህ እንዲቀርቡ እንፈልጋለን ሲሉም ተማጽነዋል። የዚህ የወገናችን የመሳፍንት ኢያሱ አሳዛኝ አሟሟት እንዴትና ለምን በማን እንደተፈጸመ ለጊዜው ግልጽ ባይሆንም በኢኮኖሚዋ በአፍሪካ አጉር ቀዳሚ የሆነችው ደቡብ አፍሪካ እንደተባበሩት መንግስታት የአደንዛዥ እጽና ወንጀል ቁጥጥር ተቋም መረጃ ባለፈው ዓመት 27000 ሰዎች ህይወታቸውን ማጣታቸውን ይህም አሃዝ ከ100000 ሰዎች 6 ሰዎች ከሚሞቱባት ለለ ሀያሉ አገር አሜሪካ ጋር ሲነጻጸር ከ100000 ሰዎች 45 ሰዎች የሚሞቱባት ደቡብ አፍሪካ በአለማችን ላይ ከፍተኛ ወንጀል የሚፈጸምባት አገር መሆኑን የተባበሩት መንግስታት መረጃ ይገልጻል። በሶማሌና አፋር ክልል አዋሳኝ አካባቢዎች በተደጋጋሚ የሚነሳ የጎሳ ግጭትን ተከትሎ የሰው ህይወት መጥፋቱ እንዳሳዘነውና የችግሩ መነሻ የጎሳ ፌዴራሊዝም ፖለቲካ ውጤት መሆኑን እናት ፓርቲ ባወጣው መግለጫ ገለጸ። የአፋርና የሶማሌ ክልል ግጭት የጎሳ ፌዴራሊዝም ፖለቲካችን ውጤት ነው ማለት እናት ፓርቲ ዛሬ ሰኔ 11 ቀን 2016 ዓ.ም ተረት ባወጣው መግለጫ የአብይ አገዛዝ በአማራና ኦሮሚያ ክልሎች ላይ የሚያደርገውን ጦርነት በአስቸኳይ አቁሞ ወደ ፖለቲካዊ መፍትሄ እንዲመጣ ፓርቲው የጎተጎተ በሚገኝበት በዚህ በሶማሌና አፋር ክልል አዋሳኝ ቦታዎች ላይ ያገረሸ የሚገኘው ግጭት አሳሳቢና አፋጣኝ መፍትሄ የሚፈልግ ጉዳይ ነው ሲል በመግለጫው ጠቅሷል። ሰሞኑን ሰኔ 3 ቀን 2016 ዓ.ም ተረት በአፋርና ሶማሌ ክልል አዋሳኝ አካባቢዎች በገረሱ ዞን 3 ተብሎ በሚጠራው አሚባራ ወረዳ አፋርና ሶማሌ በሚያዋስኑባቸው አካባቢዎች ይህ ግጭት አገርሽቶ ከሁለቱም ወገኖች 50 በላይ ሰዎች መሞታቸውን እንዲሁም ከ50 በላይ ሰዎች መቁሰላቸውን ከመረጃ ምንጮቹ ማረጋገጡን ጠቅሷል። መስከረም 19 ቀን 2014 ዓመተ ምህረት በአፋርና ሶማሌ ክልል በተመሳሳይ አዳይቱና ገዳማይቱ አካባቢ ተፈጥሮ የነበረው ግጭት ተከትሎ ፓርቲው በወቅቱ ለሶማሌ ክልልና ለአፋር ክልል ፕሬዝዳንቶች ሰላም እንዲያሰፍኑ እንዲሁም ህዝባችንን ከጥፋት እንዲታደጉ ደብዳቤ በመጻፍ የተማጽኖ ጥሪ አስተላልፈን ነበር ሲል ጠቅሷል። ፓርቲው ላቀረበው የተማጽኖ ጥሪ አውንታይ ምላሽ ሳያገኝ ተግዳሮቱ ያዝለቀቅ ያደረገ የዜጎቻችን ህይወት መቅጠፍ የቀጠለ በመሆኑ አሁንም ችግሮች በአፋጣኝ ሊፈቱ ይገባል ሲል አስተውሏል። የችግሩ ምንጭ አገርን በጎሳ የከፋፈለ የሚገኘው የጎሳ ፌዴራሊዝም ፖለቲካ ነው ያለው ፓርቲው ይስራት ካልተስተካከለ ድረስ የዜጎቻችን ህይወት እዚህም እዚያም እየተቀጠፈ እንደሚቀጥል ጥርጥር የለውም ብሏል። የሆነ ሆኖ የተስተዋሉ ችግሮችና ለዜጎች ህይወት እልቂት ምክንያት የሆኑ ጉዳዮች በሰከነ መንገድ በአፋጣኝ እንዲፈቱ በድጋሚ እናሳስባለን ያለው ፓርቲው ይህ ሳይሆን ቀርቶ ሁለቱም ክልል አመራሮች በሴራ አካሄድ ተጠምዳችሁ እልቂቱን የምታባብሱ ከሆነ የዋህ ሊደር እንጂ ከህግና ከታሪክ ተጠያቂነት እንደማታመልጡ ለማስታወስ እንወዳለን ብሏል። የሶማሌና አፋር ሁለቱም ማህበረሰቦች በኢኮኖሚያዊ ተጠቃሚነት ተጎድተው የኖሩበትን ዘመን በማሰብ የባከነውን አካክሰው እንደተሰጣቸው የተፈጥሮ ጸጋ ሌሎችንም ኢትዮጵያን ወንድሞቻቸውን አቅፈው ወደ እድገትና ጎዳና ማምራት እንጂ በእርስ በርስ ጦርነት ራሳቸውንም አገራቸውን መጉዳት እንደሌለባቸው ማስተዋል ይገባል ሲል ጥሪ አቅርበዋል። ጎሳ ፖለቲካ ስሪታችን በመነጨ በዚህ ግጭት ህይወታቸው ላጡ ወገኖቻችን ረፍተ ነፍስን ለቤተሰቦቻቸው ደግሞ ፈጣሪ መጽናናት እንዲሰጣቸው እንመኛለን ሲል ፓርቲው ባወጣው በዚሁ መግለጫ ጠቅሷል። የጎሳ ፌዴራሊዝሙ በተረኝነት የበላይነትን ያስጠብቃል ያለው አብይ አህመድ አገዛዝ በሆዲድ ኦነግ የበላይነት ቁጥጥር ስር የሚገኘውን ገዢ ብልጽግና ፓርቲ የሾፈረ ስልጣኑን ለማጠናከር የተለያዩ ጎሳ ተኮር ጥቃቶችን አፈናዎችን ከማድረግ አልፎ በአማራ ህዝብ ላይ የከፈተው ጦርነት ይህንኑ ለማስቀጠል የታለመ መሆኑ ተደጋግሞ ሲጠቀስ ቆይቷል።
በአሜሪካው ኒውዮርክ ግዛት የሚገኘው አንጋፋው የህግ ትምህርት ቤት ኮሎምቢያ ሎ ኦፍ ስኩል ተወለደ ኢትዮጵያውን ፕሮፌሰርን የመጀመሪያው ጥቁር ዲን አድርጎ በመሾሙ ደስታውን ገለጸ። የኮሎምቢያ ዩኒቨርሲቲ በአትላንታናው ለት ባወጣው ማስተዋቂያም በአሁን ወቅት በቺካጎ ዩኒቨርሲቲ የአካዳሚክ ጉዳይና አስተዳደር ምክትል ኃላፊ ሆነው የሚያገለግሉትም ተወለደ ኢትዮጵያው ፕሮፌሰር ዳንኤል አበበ ከመጪው ነሐሴ ወይም ከፈረንጆቹ ኦገስት 1 2024 ጀምሮ 16ኛው የኮሎምቢያ የህግ ፋክልቲ ዲን ሆነው መሾማቸውን አስተውቋል። የኮሎምቢያው የህግ ፋክልቲ ፕሬዝዳንት በዚህ መግለጫቸው በአሜሪካ ህገ መንግስታዊ ህግ የውጭ ጉዳይ ግንኙነትና ዓለም አቀፍ ህግ ላይ ደጎስ ያለም ልምድ ያካበቱት የሥራና የምርምር ውጤቶቻቸው በብርካታ ታዋቂ የዓለማችን የምሁራን መጽሔቶች ላይ ያካፈሉት ፕሮፌሰር ዳንኤል አበበ በዓለማችን ላይ ከፍተኛ ከሚባሉት ዩኒቨርሲቲዎች መካከል አንዱ በሆነው በኮሎምቢያ የህግ ፋክልቲ ውስጥ ይህንን ድንቅ ዕውቀታቸውን ያጋራሉም ብዬም እምነት አለኝም። እባካችሁ ፕሮፌሰር ዳንኤል አበበን በደማቁ ሁኔታም ተቀበሉልኝ ሲሉ የግብዣ ጥሪያቸውን ፕሬዝዳንቷ ሞኒቼ ሻሌፌክም ለኮሎምቢያ የህግ ፋክልቲ ቤተሰቦችም ጥሪ አቀርበዋል። ፕሮፌሰር ዳንኤል አበበ በህግ ትምህርት ቤት ደረጃ በሶስተኛ ደረጃ ላይ የሚገኙን የቺካጎ ዩኒቨርሲቲ የስድስት ዓመት ቆይታቸውን በመተው እንደ ዜና አገልግሎት ሮይተርስ በአሜሪካ ዩኒቨርሲቲ በስምንተኛ ደረጃ የሚገኙን የኮሎምቢያ ዩኒቨርሲቲ ለመቀላቀል በመወሰናቸው በእጅጉ ደስተኛ መሆናቸውን ከዩኒቨርሲቲው ቃል አቀባይ ጽፈት ቤት የወጣው መረጃም ጠቅሶን ዘግቧል። በአሁን ወቅት በእስራኤልና በሐማስ መካከል በሚደረገው ጦርነት ሳቢያ የኮሎምቢያ ዩኒቨርሲቲን ጨምሮ በርካታ የአሜሪካ ከፍተኛ የትምህርት ተቋማት የድጋፍና የተቃውሞ አዘል እንቅስቃሴ የሚካሄድባቸው ሲሆን በሙያቸው ጠበቃ የሆኑት የህግ ፕሮፌሰሩ ዳንኤል አበበም በኮሎምቢያ ዩኒቨርሲቲ ቆይታቸው ለተመሳሳይ እንቅስቃሴዎችን ተገቢው ምላሽም ይሰጣሉም ተብሎ ይጠበቃል። የአብይ አህመድ አገዛዝ ፖሊስ በቁጥጥር ስር ያላቸው ቲያትረኞችን ከሀገር ውስጥና ከውጪ በተቀናጀ መንገድ መንግስቱን ለመገልበጥ ሲንቀሳቀሱ የነበረበት መረጃ ደርሶኛል በማለት ተጨማሪ ቀጠሮ ጠየቀ። የአብይ አህመድ አገዛዝ ያፈናር ምጃውን በማጠናከር በቅርቡ ከአገር ወጥቶ እብደት በህብረት የተሰኘውን ቲያትር ለማሳየት ሲንቀሳቀስ ከቦሌ በቁጥጥር ስር ያለውን ተዋናይ አማኑኤል አብታሙን ጨምሮ አዘጋጁና ሌሎች ላይ ባቀረበው ውንጀላ ከደህንነት ተቋሙ ከሀገር ውስጥና ከውጪ በተቀናጀ መንገድ አገዛዙን በህገ ወጥ መንገድ ለመገልበጥ ተንቀሳቅሰዋል በሚል ተጨማሪ ጊዜ ቀጠሮ ዛሬ ጠይቋል። በእነ ተዋናይ አማኑኤል አብታሙ መዝገብ የቀረቡት 30 የፖለቲካ እስረኞች ላይ ዛሬ ሰኔ 11 ቀን 2016 በዋለው ችሎት ፖሊስ በድጋሚ ተጨማሪ 14 ቀን የምርመራ ጊዜ እንዲፈቀድለት የጠየቀ ሲሆን የተከሳሽ ጠበቆች የፖለቲካ እስረኞቹ ጠበቆች ተጨማሪ ምርመራ ጊዜ ጥያቄ ውድቅ እንዲደረግላቸው ሰፊ ክርክር ማቅረባቸው ታውቋል። ፍርድ ቤቱ ከዚህ ቀደም ፖሊስ በጅምላ ያቀረበውን ውንጀላ በተመለከተ እያንዳንዱ የፖለቲካ እስረኛን በተመለከተ ፈጸመ የተባለውን ድርጊት አብራርቶ እንዲያቀርብ የተሰጠውን ትዕዛዝ ወደ ጎን በማድረግ ይልቁን ይዘውት ከነበረው ኤሌክትሮኒክስ መሳሪያ ከብሔራዊ መረጃና ደህንነት አገልግሎት የአራት ተጠርጣሪዎች ምርመራ ደርሶናል። በዚህም የመጣው ውጤት ተጠርጣሪዎች ከሀገር ውስጥና ከውጭ የጸረ ሰላም ኃይሎች ግንኙነት ያላቸው ስለመሆኑ ለመረዳት ችለናል በማለት ወንጅሎ ተጨማሪ ቀጠሮ ይሰጠኝ ብለዋል። ተዋናይ አማኑኤል አብታሙን ጨምሮ ሌሎችንም በመወከል ጠበቃ ሆነው ከቀረቡት መካከል ጠበቃ እያሌው የተናገሩትን ጠቅሶ የጉዞ አድዋ መስራች ያሬድ ሹመቴ እንደጻፈው ፍርድ ቤቱ ፖሊስ ተከሳሾችን በተናጠል ዘርዝሮ እንዲያቀርብ ያዘዘውን ትዕዛዝ ተግባራዊ አለማድረጉን በክርክሩ ላይ ማንሳታቸውን፣ በቀጠሮ ማራዘሚያ ጥያቄው ላይ በተቀመጠው ምክንያት መሰረት በማህበራዊ ሚዲያ ሐሰተኛ መረጃ በማሰራጨት ተብሎ የተጠቀሰው ወንጀል ማህበራዊ ሚዲያ አደባባይ ላይ ያለ ምንም የተለየ ጊዜ የሚያስጠይቅ ጉዳይ አለመሆኑን አንስተው በመከራከር ተጨማሪ ጊዜ ቀጠሮ እንዳይፈቀድ ጠይቀዋል። ፍርድ ቤቱ በጉዳዩ ላይ የዋስትና መብታቸው እንዲያከብር ወይም የጊዜ ቀጠሮ ፈቃዱ ላይ ተገቢውን ትዕዛዝ እንዲሰጥ ለሐሙስ ሰኔ 13 ቀን 2016 ዓ.ም ተለዋጭ ቀጠሮ መስጠቱ ታውቋል። ተዋናይ አማኑኤል አብታሙ እብደት በብረት የተሰኘውን ባለ አንድ ሰው ተውኔት እስራኤል ሀገር ለማሳየት በመጓዝ ላይ ሳለ አዲስ አበባ ከሚገኘው ቦሌ አየር ማረፊያ በአገዛዙ የጸጥታ ሰዎች ሚያዝያ 15 ቀን 2016 ዓ.ም የታሰረ ሲሆን የእብደት በብረት ቲያትር አዘጋጅ የሆነው አንጋፋው ከያኒ ዳግማዊ ፈይሳ ከቀናት በኋላ ተይዞ መታሰሩና በቅርቡም ጤናው በከፍተኛ ደረጃ በመታመሙ ሆስፒታል እስከ መግባት መድረሱ ተጠቅሷል። ከአማኑኤል በተጨማሪ ከታሰረች ከሁለት ወራት በላይ ሆናት በማህበራዊ ሚዲያ የልጅ ማኛ በሚል የተታወቀችው የቴሌቪዥን ፕሮግራም አዘጋጇ ፍላጎት አብርሃም ጭምር በተመሳሳይ በአገዛዙ ፖሊስ በመፈንቅለ መንግስት ተወንጅላ ፍርድ ቤት ቀርባ የነበረ ሲሆን
ገዛዙ ሰላማዊ ሰዎችና ይቃወሙኛል የሚላቸውን ይያፈሰ በማሰር የተለመደ የፈጠራ ወንጀላ በማቅረብ በጊዜ ቀጠሮ ስም ያጓተተ ለወራት በእስር ላይ እንዲቆዩ ተመሳሳይ እርምጃ እየወሰደ መሆኑ በተደጋጋሚ ሲጠቀስ ቆይቷል። ያብያ ገዛዝ በአማራ ህዝብ ላይ ከፈተውን ጦርነት ተከትሎ በ10000 የሚቆጠሩ የህሊናና የፖለቲካ እስረኞችን በማነታቸው ሳቢያ አፍሶ ያሰራቸው ዛሬም በሚታወቁና በማይታወቁ እስር ቤቶች ውስጥ በከፍተኛ እንግልት ላይ አንዳንዶችም ከእስር ቤት እየወጡ እንደሚገደሉ በተደጋጋሚ ሲገለጽ መቆየቷ አይዘነጋም። ፕሬዚዳንት ጆ ባይደን ህጋዊ ሰነድ የሌላቸው አሜሪካውያን የትዳር አጋሮች ከሀገር እንዳይባረሩ ሊያደርጉ ነው። የአሜሪካ ፕሬዚዳንት ጆ ባይደን በመቶ ሺህ ለሚቆጠሩ ህጋዊ ሰነድ ለሌላቸው አሜሪካውያን የትዳር አጋሮች ከሀገር እንዳይባረሩ የሚከለክል አዲስ ፖሊሲ ሊያውጁ መሆኑን ባለስልጣናት ገልጸዋል። ፖሊሲው ተፈጻሚ የሚሆነው ቢያንስ 10 ዓመታት በአሜሪካ ለኖሩ የትዳር አጋሮች ላይ ሲሆን ይህም በሀገሪቱ በህጋዊ መንገድ እንዲሰሩ ያስችላቸዋል ተብሏል። የኦባማ አስተዳደር ወደ አሜሪካ ብቻቸውን የሚገቡ ህጻናትን ለመጠበቅ ካወጀው ፓኑን 2012 ፖሊሲያቸው ወዲህ የፕሬዝዳንት ባይደን ውሳኔ ሰነድ አልባል ሆኖ ስደተኞች ከለላ የሚሰጥ ነው ተብሎ ተወድሷል። ዋይት ሃውስ ይህ ፖሊሲ ከ500,000 በላይ የአሜሪካውያን የትዳር አጋሮቻቸውን ተጠቃሚ ያደርጋል ብሎ እንደሚያምን የገለጸ ሲሆን ይህ ውሳኔ በተጨማሪም የአሜሪካ ዜግነት ካላቸው ጋር ጋብቻ የፈጸሙ ወላጆች ልጆቻቸውን የሚመለከት እንደሚሆን ተገልጿል። ከ21 ዓመት በታች ያሉ 50,000 ህጻናትና ታዳጊዎች ይህ ፖሊሲ ከለላ ይሰጣቸዋል የተባለ ሲሆን ፕሬዝዳንት ባይደን የሀገሪቱን ኢሚግሬሽን ስርዓት የበለጠ ፍትሃዊና አካታች ለማድረግ በቅርቡ ቃል መግባታቸው ተገልጿል። ፕሬዚዳንት ባይደን ይፋ ያደረጉት ፖሊሲ ከ530,000 በላይ ብቻቸውን ወደ አሜሪካ ለመጡ ህጻናት ከለላ የሰጠው ዳካ የተሰኘው የቀድሞ የአሜሪካ ፕሬዚዳንት ባራክ ኦባማ ፕሮግራም 12ኛ ዓመቱ በሚከበርበት ዋዜማ ሲሆን አንድ ከፍተኛ የአሜሪካ ባለስልጣን ትላንት ሰኞ እንዳስታወቁት የአሜሪካ ዜግነት ካላቸው ጋር የተጋቡና በአገሪቱ ለአስር ዓመታት የኖሩ ግለሰቦች ከዚህ ፖሊሲ ተጠቃሚ ይሆናሉ ብለዋል። መስፈርቱን የሚያሟሉ የትዳር አጋሮች ለቋሚ ነዋሪነት ለማመልከት 3 ዓመት የሚኖራቸው ሲሆን የ3 ዓመት የስራ ፈቃድም እንደሚሰጣቸው ተገልጿል። ዋይት ሃውስ መስፈርቱን የሚያሟሉት አብዛኞቹ በአሜሪካ ውስጥ በአማካኝ ለ23 ዓመታት መኖራቸውን እንደሚያምን ጠቅሶ አብዛኞቹም በሜክሲኮ የተወለዱ መሆናቸው ተገልጿል። በኢሚግሬሽን ማሻሻያ ላይ የሚሰራ ነበር ዩኤስኤ የተሰኘ ቡድን አዲሱ ፖሊሲ ምክንያታዊ ያልሆነ ሲል የነቀፈው ሲሆን ፕሬዚዳንት ባይደን በታሪክ ውስጥ እጅግ የከፋውን የድንበር ቀውስ ከመግታት ይልቅ መራጮችና በምክር ቤት ውስጥ የተመረጡ ተወካዮቻቸውን በማለፍ ይህ ህገ መንግስታዊ ሂደትን በመጠቀም ስልጣናቸውን ተጠቅመዋል በማለት የወቀሰ ሲሆን በዚህም በህገ ወጥ መንገድ አሜሪካ ውስጥ ለሚገቡ ሰዎች ምረት ይደረጋል የሚለው መልእክት አስተላልፈዋል ሲሉ የድርጅቱ ዋና ስራ አስፈጻሚ ጄምስ ማሳ በሰጡት የተቃውሞ መግለጫ ጠቅሰዋል። አንዲት ላለፉትም 4 አስርት ዓመታት ያለ ወንጀላቸው ለስራት የተዳረጉ ሴትም የሰሩት ጥፋት የለም ሲሉ ዳኛ ውሳኔ ሰጡ። ግለሰቧ በአሜሪካ ታሪክ ለረጅም ዓመታትም ያለ ጥፋት የታሰሩት ታሳሪ ሴትም አድርጓቸዋል። በአሜሪካው ሙዞሪ ግዛት ላለፉትም 4 አስርት ዓመታት ከሰው መግደል ጋር በተያያዘ ከ1980 ጀምሮ በእስር ላይ የነበሩትም የ64 ዓመቷ ሳንድራ ወይም ሳንዲ ሃመን ጉዳይን ሰሞኑን የተመለከቱት ዳኛ ራያን ሆርስማን በወቅቱ በተከሰተው ፓትሪሻም ጄሲካም ግድያ ጋር በተያያዘ ምንም አይነትም አሳማኝ የአሻራ ወይም የፎረንሲክ ማስረጃም አላገኘሁም። አሳማኝ የአይን እማኝም በጉዳዩ ዙሪያ አልቀረበም። በወቅቱ በዋነኛነትም ማስረጃነት የቀረበው ቢኖር ተከሳሿ ሳንዲ በህመም ውስጥም ባልተረጋጋም የጤና መታወክ ውስጥ እያሉ ወንጀሉን ፈጽሜያለሁ የሚል የራሳቸውን ቃል ማቅረባቸው ብቻ ነው ብለዋል ዳኛው በውሳኔያቸው። እንደ ዳኛው ውሳኔ በወቅቱ ተፈጽሟል ለተባለው ወንጀል በዋነኛነት ተጠርጣሪዋም ለ43 ዓመታት ያለ ጥፋታቸው ለእስራት የተዳረጉትም ሳንዲ ሳይሆኑ ከአንድ ወንጀል ጋር ተጠርጥሮ ለእስራት የተዳረገው በእስር ቤትም ቆይታው እንደ ፈረንጆቹ አቆጣጠር በ2015 የሞተው አንድ የፖሊስ ባልደረባ ዋና ተጠርጣሪ ነውም ብለውታል። በአሁኑ ወቅት የጤና ችግር ያለባቸው ከእስራትም ቢለቀቁ ለመሰወር አቅም የሌላቸውም ተብሎ የሚጠበቁትም ላለፉትም 43 ዓመታት ያለ ወንጀላቸው በእስር ቤት የማቀቁትም ሳንዲ ከእስር ቤት ሲወጡ የመጀመሪያዋ ያለ ጥፋት ለረጅም ዓመታት የታሰሩ ከዕድሜያቸው 43 ዓመታት የተቀነሰባቸው አሜሪካዊትም ይሆናሉም ተብሏል። እንደ ታይምስ ዌስት ቨርጂኒያም ገለጻም በካንሳስ ሲቲ ውስጥ ያለ ወንጀላቸው ለዓመታት የሚሰቃዩም ሰዎችም ቁጥር እየተበራከተ መምጣቱን ጠቅሶም በቅርቡም 5 ሰዎች በጥቅሉ ለ119 ዓመታት ያለ ወንጀላቸው ታስረው መለቀቃቸውን በምሳሌነትም አቅርቦታል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የሂበር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሂበር ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ
በማድረግ በተጨማሪ የደውል ምልክቱን በመጫን ሂብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ዶትሮ ሁሉ ሂብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።